በጣም ተማሪዎች እንዴት ናችሁ? እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያሉኝ አፕላይድ ማቴማቲክስ ዋን ሊሚቴድ ኮንቲኒቲ የሚለውን ዛሬ እንጀምራለን። ያው ይህ ቶፒክ ለደርቤቲቭ ኤንድ ኢንተግሬሽን ጽንሰ ሀሳብ በጣም አስፈላጊ ስለሆነ በደንብ ትኩረት አይታችሁ መሄድ አለባችሁ። ስለዚህ ፓርት ዋን ወይም ደግሞ ዘ ዲፊኒሽን ኦፍ ሊሚት ኤንድ ኮንቲኒቲ የሚለውን ዲፊኒሽን ኦፍ ሊሚት ከሚለው ጀምረን አንድ በአንድ ለማየት እንሞክራለን ማለት ነው። ስለዚህ ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ማየት ነው። ጽንሰ ሀሳቦቹን ወይም ደግሞ ዲፊኒሽኑን እያነሳን ኤግዛምፕሎችን አብረን ለመስራት እንሞክራለን። እሺ፣ ምን ይላል አሁን እዚህ ጋ? ያው ከዚህ በፊት የምናውቀው የሊሚት ዲፊኒሽን ኢንፎርማል ዲፊኒሽን ኦፍ ሊሚት ነው ይባል። ከዛ ይህን እንደጨረስን ደግሞ ፎርማል ዲፊኒሽን ኦፍ ሊሚት የሚል ደግሞ በአዲስ ቪዲዮ ይዤላችሁ እመጣለሁ ማለት ነው። ስለዚህ ኢንፎርማል ዲፊኒሽን ኦፍ ሊሚት የሚለውን ስናይ ሌት ኤ ፋንክሽን ኤፍ እንበል አንድ ፋንክሽን ኤፍ የሚባል ፋንክሽን ተሰጠን። ቢ ዲፋይንድ ኦን ሰም ኦፕን ኢንተርቫል አይ ኮንቴኒንግ ኤ ነምበር ሲ ኤክሴፕት ፖስብሊ አት ሲ ኢትሰልፍ ዘ ነምበር ኤል ኢዝ ዘ ሊሚት ኦፍ። አሁን የሆነ ኢንተርቫል አለ። ከዛ ያ ኢንተርቫል ደግሞ ከማን ላይ ግን አፕላይ አይደረግም? አት ሲ ላይ አፕላይ አይደረግም። ዘ ነምበር ኤል ኢዝ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ሲ ሚንስ ራፍሊ ስፒኪንግ ዛት ኤፍ ኦፍ ኤክስ ጌትስ ክሎዘር ቱ ዋት ኤል አስ ኤክስ አፕሮችስ ቱ ሲ ዊ ኤክስፕረስ ዚስ አይዲያ ሲምቦሊካሊ ባይ ዘ ኖቴሽን ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ሲ ኦር ኤፍ ኦፍ ኤክስ አፕሮችስ ዋት ኤል ማለት ነው። አሁን እዚህ ጋ ሊሚት ብለን ዘ ሊሚት ኦፍ ሊም ኦፍ ኤፍ ኦፍ ኤክስ ፕሊስ ማት ስትሰሩ ለማንኛውም ነገር ትኩረት መስጠት አለባችሁ። ወርክአውት ላይ በደንብ ስቴፑን ጠብቃችሁ ካልሄዳችሁ ዋጋ ስለሚያሳጧችሁ ማለት ነው። ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ሲ ይሄ ማለትና ኤፍ ኦፍ ኤክስ አፕሮችስ ቱ ሲ ብሎ መጻፍ ምንድናቸው? ተመሳሳይ አገላለጽ ነው፣ ግን በአብዛኛው ካልኩሌሽን ላይ የምትጠቀሙት የትኛው ነው? ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ሲ የሚለውን ነው የምትጠቀሙ። አስ ኤክስ አፕሮችስ ቱ ሲ ኖት ዛት ዘ ኢንፎርማል ዲፊኒሽን ኦፍ ሊሚት ኢዝ ኦልሶ ኮልድ ኳት ምን ይባላል? ዘ ኢንቱያቲቭ ዲፊኒሽን ኦፍ ሊሚት ብለን እንጠራዋለን ይላል። ሌላ ደግሞ አንድ ዲፊኒሽን አለ። ያ ማለት ዘ ሌፍት ሃንድ ሳይድ ሊሚት ኤንድ ዘ ዋን ሳይድ ሊሚት እንለዋለን በአብዛኛው። ይሄ ማለት ምን ማለት ነው? ዘ ሌፍት ሃንድ ሳይድ ሊሚት ኤንድ ዘ ራይት ሃንድ ሳይድ ሊሚት የምንለው ማለት ነው። ኢፍ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ሌፍት ኤንድ ዊች ኢዝ ኢኳል ቱ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ራይት ዘን ዊ ሳይ ዛት። አሁን ለምሳሌ የመጀመሪያው አሁን እዚህ ጋር ስታነቡ ምን ብላችሁ ነው የምታነቡት? ሁለት አይነት ሳይድ ሊሚቶች አሉ ማለት ነው። ዋን ሳይድ ሊሚት እና ዋን ሳይድ ሊሚት ያ ማለት አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ራይት እና ዘ ሌፍት የምንለው ማለት ነው። ስለዚህ አሁን ዘ ሊሚት ኦፍ ኤፍ ኦፍ ኤክስ እሺ፣ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ሌፍት ማለት ነው። አሁን ስታነቡ ኤ ማይነስ ካልሆኝ ምን ማለት ነው? አሁን ይህ ሲነበብ ይህ ማለት ምን ማለት ነው? ሌፍት ሃንድ ወይም ደግሞ ሌፍት ሃንድ ሊሚት ማለት ነው። ሌፍት ሃንድ ሊሚት ይባላል። እንደገና ደግሞ ዘ ሊም ብላችሁ ሲቆይ ከለር ግን ምንድን ነው እይታ ወይ ብራይትነስ ትንሽ ሊጨምር መሰለኝ እይታ የሳ ብራይትነስ ላይ ነው ችግሩ። እሺ ዘ ወይም ደግሞ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ራይት አልሁ ማለት ኤ ብላችሁ ፕላስ ማለት ነው። ይሄ ማለት ምን ማለት ነው? ራይት ሃንድ ሊሚት ማለት ነው። ስለዚህ አንድ ሊሚት የሆነ ሊሚት ግን ተሰጧችሁ። ለምሳሌ ይሄ ሊሚት ኤግዚስት የሚያደርገው ምን ይላል? ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ዊች ኢዝ ኢኳል ቱ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ፍሮም ዘ ራይት ዘን ዊ ሴይ ዛት ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ኤግዚስትስ። የሆነ ፋንክሽናል ቫሊዩ ተሰጧችሁ። ያ ፋንክሽናል ቫሊዩ ኤግዚስት የሚያደርገው ራይት ሃንድ ሊሚቱ እና ሌፍት ሃንድ ሊሚቱ ምን ሲኖራቸው ነው? ተመሳሳይ ውጤት ስታገኙ ነው ማለት ነው። ራይት ሳይድንም ሌፍት ሃንድ ሊሚቱንም ሰርታችሁ ምን ስታገኙ ነው? ተመሳሳይ ውጤት ስታገኙ። ይሄ ምን ይባላል? ዘ ሊሚት ኢዝ ኤግዚስት አደረገ እንላለን ማለት ኢት ኢዝ ዲኖትድ ባይ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ዊች ኢዝ ኢኳል ቱ ኤል ብለን እንጽፈዋለን ነው። ስለዚህ ኢፍ ዘ ሊሚት ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ኤ ኤ ፍሮም ዘ ሌፍት ኢዝ ዲፈረንት ፍሮም ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ
approaches to a from the right, then we say that the limit of f of x as x approaches to a doesn't exist. አሁን limit exist አደረገ ወይም limit አለ ወይም ደግሞ የለም ብለን ለማውራት ምንድነው ሁለት አይነት ኮንሰፕቶችን እናወራለን ነው። አንደኛው ኮንሰፕት ይሄ እዚህ ጋር ያነሳነው ነው። ሁለተኛው ኮንሰፕት ደግሞ እዚህ ጋር ያነሳነው ነው ማለት። ስለዚህ አሁን እዚህ ጋር the limit of እሺ f of x as x as x approaches to a from the left which is equal to l መጣ። ከዛ በኋላ ደግሞ እንደገና ራይቱንም ተሰሩ the limit of እሺ f of x f of x as x approaches to a from the right እኩል ከሆኑ ወይም ተመሳሳይ ቫልዩ ለምሳሌ l ማለት ይሄ ማለት 3 ለምሳሌ ወይ 3 ወይም ኔጌቲቭ 3 5 0 ሊሆን ይችላል ብቻ ተመሳሳይ ቫልዩ ስታመጡ ማለት ምን ይባላል limit exist አደረገ እንላለን ማለት ነው። but እሺ the limit of f of x as f of x as x approaches to a x approaches to a from the left is different from different from እሺ the limit of f of x f of x as x approaches to a x approaches to a from the right እነዚህ ሁለቱ ከተለያዩ ደግሞ limit doesn't ስለዚህ the limit ምን እንላለን ምን ብለን conclude እናደርጋለን the limit of እሺ f of x as x approaches to a in general ማለት ነው a doesn't ምን እንላለን does not doesn't what exist exist አያደርግም ወይ የለም ማለት ነው exist ብለን conclude እናደርጋለን ማለት እንግዲህ በዚህ ሁለት definition መሰረት አንድ ሁለት examples እንሰራለን አብለን። እሺ አንደኛው ምን ይላናል examples በexample ሲሆን የበለጠ ግልጽ ይሆናል። example evaluate the following limits if it exists ስለ አሁን እነዚህ ሊሚቶች ምን አድርጉ evaluate አድርጉ ምን ከዋና ነው ግን exist የሚያደርጉ ከሆነ ያ ማለት the limit of f of x where on the limit of f of x as x approaches to 1 where f of x which is equal to x plus 1 as x greater than 1 and x minus 1 as x less or equal to 1 አሁን እስኪ የመጀመሪያውን እንሰራውና ወደ b እንሄዳለን። እስኪ የመጀመሪያው ላይ አሁን የተሰጠን solution ብላችሁ ትጀምራላችሁ solution እሺ here we are given that the limit of f of x የመጀመሪያውን the limit of f of x as x approaches to from the right ወይም the left ቀድማችሁ መስራት ትችላላችሁ። እስኪ from the right እንስራ። እሺ ያ ማለት the limit of እዚህ ጋር ግን አንደኛ ሁለተኛ ያላችሁ ቢሰሩ ጥሩ ነው በደንብ ግልጽ እንዲሆንላችሁ ማለት ወይም step 1 step 2 ያላችሁ። እሺ የመጀመሪያው እሺ ለምሳሌ መጀመሪያ ምን አረኩኝ left hand side left hand limitን ሰራው ብላችሁ ብታስቡም ችግር የለውም። ስለዚህ ምን ማለት ነው limit of the limit of እሺ እሺ the limit of f of x ማለት አሁን እዚህ ጋር limit of f of x ጻፉት f of x as x approaches to left hand limitን ነው መሰራ ያለው። ስለዚህ 1 ካንድ ከላይ ላይ ኔጌቲቭ 1 ታደርጋላችሁ ይሄ ማለት ምን ማለት ነው the limit of f of x as x approaches to 1 from the left ማለት ነው። ስለዚህ የዚህ ኢኩዌሽን ደግሞ አሁንም limit እሺ ከዛ አሁን ፋንክሽናል ቫልዩን ትጽፋታላችሁ። አሁን የት ጋር ነው የምናገኘው x minus 1 ለምን አሁን እንግዲህ እናንተ የምታስቡት ከእንግዲህ ምንድነው ማድረግ የፈለግ ነው እዚህ ጋር እቺን እንደዚህ ጻፈዋት ይሄ ማለት x greater than 1 ማለት እሺ ኦፕን ብራኬት ነው ካንድ ወደ ፖዚቲቭ ኢንፊኒቲ ማለት ነው። እሺ አሁንም ደግሞ ይሄኛው ደግሞ ክሎዝድ ብራኬት ነው አንድን ያካተታል ማለት ነው ካንድ ጀምሮ ወደ ኔጌቲቭ ኢንፊኒቲ። እንግዲህ የፈለግነው ምንድነው ከሌፍት ተነስተን ምን ማድረግ ነው ወደ አንድ መጠጋት ነው። ስለዚህ ከአንድ ከሌፍት ተነስተን ለአንድ ለመጠጋት ማለት ከዚህ ነው ማለት ነው እዚህ ነው ምን ጀምረው
ማለት እዚህ ከነጌቲቭ ተጀምራችሁ እንደዚህ ይቀርታ ዳይሬክሽኑ እንደዚህ ነው የሚሆነው አሮ እንደዚህ ማለት ነው ወደዚህ እንደዚህ ይሆናል ማለት ነው። እሺ አሁን ደግሞ ስለዚህ ይሄ ማለት as x approaches to 1 1 from the left እቺን እንዳትረሱ ይሄ ስለዚህ አሁን ታስገቡታላችሁ ማለት ነው። ይሄ ማለት which is equal to ምን ማለት ነው x a x 1 ስትሆን ማለት ነው 1 ሲቀነስ 1 ይሄ ማለት ባጭሩ 1 ሲቀነስ 1 ስንት ይመጣ? እሺ ስንት መጣ? 0 መጣ። እሺ 0 መጣ ማለት ነው አይደል? አሁን ደግሞ ሁለተኛ ራይት ሃንድ ሊሚቱን እንሰራ። ራይት ሃንድ ሊሚቱን ስንሰራ ደግሞ እንግዲህ ከዚህ የተለየ ቫልዩ ካመጣን እሺ ይሄ አሁን ራይት ሃንድ ሊሚቱን ልሰራ ነው ማለት ነው። ይሄ ማለት ደግሞ ምን ማለት ነው? ዘ ሊሚት ኦፍ f(x) yes as x approaches to what and 1 ማለት ነው from the right yes ይሄ ማለት ደግሞ ምን ማለት ነው which is equal to limit step እየተበቃችሁ አደረ step ካልተበቃችሁ workout ቢሰጣችሁ እንደዚህ አይነት ጥያቄ x ነው የሚያደርጓችሁ። እሺ ከዛ ፋንክሽናል ቫልዩን ታስገባላችሁ x plus ምን and ለምን እንደዛ አልካላችሁኝ? አሁን እኔ የፈለኩት ከራይት ተነስቼ ወደ አንድ መጠጋት ነው። ከራይት ተነስቼ ወደ አንድ ለመጠጋት ደግሞ ግዴታ የትኛው ላይ ነው እዚህ ጋር ነው ማለት ነው። ይሄ ማለት እንዴት ነው 1 አብቱ ፖዚቲቭ ኢንፊኒቲ ማለት ነው። ስለዚህ ከአንድ አብቱ ፖዚቲቭ ኢንፊኒቲ አንድን ግን አይጨምርም ኦፕን ብራኬት ማለት ነው። ከዛ ወደ ፖዚቲቭ ኢንፊኒቲ ስለዚህ እኔ አሁን x approaches to 1 from the right ማለት ከየት ነው ምንድነው ከራይት ተነስቼ ወደ አንድ መቅረብ ነው የፈለኩት። ስለዚህ ከራይት ሳይድ ተነሱና እንደዚህ ማለት ነው ወደዚህ። ይሄ ማለት እኮ ባጭሩ ነምበር ላይ እና እንደዚህ አስቀምጣችሁ ከዛ ማን አለ ለምሳሌ አንድ አለች አሲዩም ዛት አንድ ማለት እዚህ ጋር ነው ብለን እናስብ አንድ እቺ ይሄ ማለት x እኩል ነው አንድ ነው ብለን ብናስብ x እኩል ነው አንድ። ስለዚህ አሁን ከአንድ ከራይት ተነስቼ መቅረብ ነው የፈለኩኝ ወደ አንድ አፕሮች ማድረግ ነው የፈለኩ ማለት ነው። ስለዚህ ከየት ነው መነሳት ያለብኝ? ከራይት እነሳ ነው ከዚህ እንዲህ ተነስቼ የሆነ ፈለኩት ቦታ ተነስቼ ወደ አንድ ቀርባለሁ ማለት ነው። ቱ ዘ ሌፍት ከሆነ ደግሞ ሌፍት ላይ የሆነ ፖይንት ላይ እዚህ ጋር ተነስቼ ወደ አንድ እንደዚህ እቀርባለሁ ማለት ነው። አፕሮች ማለት መጠጋት መቅረብ ይሄ ምንድነው በእኛ ቋንቋ ይሄ መንኳተት የምንለው ነው መንኳተት ነው ወይም ደግሞ ይሄ ብቻ ታውቁታላችሁ ብዬ ነው። እሺ ስለዚህ ሊሚት ማለት ባጭሩ እንደዛ ነው። አፕሮች ማለት መጠጋት ወይም ደግሞ አሴምፕቶት ይባላል በትክክለኛው ሂሳብ። ስለዚህ which is equal to ምን ሆነ አሁን ታስገባላችሁ ፋንክሽናል ቫልዩ አንድ ሲደመር እሺ ስንት አንድ which is equal to 2 so አሁን እዚህ ጋር ይሄ ቀደም ዲፊኒሽን ላይ ጽፌዋለሁ አሁን ግን ዝም ብዬ በዚህ ልጻፍላችሁ ሌፍት ሃንድ ሊሚት ኢዝ ዲፈረንት ፍሮም right hand limit ምን አይቼ ነው ፋንክሽናል ቫልዩ አይቼ ማለት ነው። right hand limit እቺ r l l አርጉሌሽን ስለዚህ ምን ሆነ ይሄ ማለት እዚህ ጋር ይሄ ማለት ዛት ሚንስ 0 is different from what to r 0 ከማን የተለየች ናት ከሁለት የተለየች ናት። ስለዚህ ነው ምን ስለዚህ ምን ብለን ኮንክሉድ እናደርጋለን ስለዚህ so limit the limit of f(x) as x approaches to 1 is doesn't exist ስለዚህ ይሄ ሊሚት ምን ያደርግም ኤግዚስት አያደርግም doesn't exist ብላችሁ ኮንክሉድ ታደርጋላችሁ ማለት ነው። እሺ አሁን ኮንሰፕቱ እንዲገባችሁ ነው እንጂ መጽሐፉ ላይ አለ ይሄ እንትን አፕላይድ ማቴማቲክስ 1 ወይም በጋሻው ላይ አለ ሲጀመር አንብባችሁ መረዳት የምትችሉ ልጆች ከሱ ጋር ማየት ትችላላችሁ ግዴታ እዚህ ጋር እንትን ማለት አልፈልግም። ስለዚህ አንደርስታንድ ብታደርጉ ከሆነ አንደርስታንድ ማታደርጉ ልጆች ካላችሁ ግን ይህን ቪዲዮን ብታዩ ጥሩ ነው። ዘ ሊሚት ኦፍ f(x) as x approaches to 3 where f(x) which is equal to absolute value of x minus 3 አዎ እዚህ ጋር ግን አሁን ፋንክሽናል ቫልዩን መጻፍ አለባችሁ እዚህ ጋር አሁን b ላይ እሺ አሁን here we are given that አሁን ሊሚት ኦፍ f(x) as x approaches to 3 where f(x) which is equal to absolute value of x minus 3 አሁን ስለዚህ እዚህ ጋር ምንድነው ብላችሁ መጽፉት f(x) which is equal to እሺ f(x) ተሰጥቷናል ስንት ነው ተብሎ which is equal to absolute value of x minus
ስሪ እዚህ ጋር ትንሽ ኮንፊውዝ እንዳትሆኑ። አሁን እዚህ ጋር ፋንክሽናል ቫልዩን ስጽፉ አሁን የመጀመሪያው x greater than ስን ሲሆን x greater than ማለት ከ እዚህ ጋር እንደዚህ ነው የምጽፉት። አሁን የመጀመሪያው ምን ይሆናል? ሪሙቪንግ አሁን ሊሚትን አብሶሉት ቫልዩን ሪሙቭ እናደርጋለን። ምን ሲሆን የx ቫልዩ ከማን ሲበልጥ? ከ3 ሲበልጥ ማለት ነው። ስለዚህ x ማይነስ ከ3 ሲበልጥና 3 ሲሆን x ማይነስ 3 መቼ ነው ይሄ የሚሆነው? x is greater or equal to ስን ሲሆን 3 ሲሆን አንደኛው ኦፕሽን ነው። ከዛ አሁን ደግሞ የx ቫልዩ ከ3 ሲያንስ የx ቫልዩ ከ3 ሲያንስ ማለት ኔጌቲቭ ሲሆን ማለት ነው። ከዚህ በፊት መታስተውሱት ለምሳሌ y which is equal to absolute value of x ከሆነ absolute value of x ከሆነ የx value ከውስጥ ላይ x ኖ እንደዚህ ከማለት ይልቅ ለምሳሌ አዎ yes ይችላልው ለምሳሌ አሁን እቺ የx value ሁለት አማራጭ አለው። ለምሳሌ absolute value of x which is equal to a ብዬ ብነሳ አሁን የa አሁን እቺ a ሁለት አማራጭ አለ ተዚህ ጋር ምን የመሆን a የመሆን አንደኛው a as it is a positive n በወሰድ absolute value ሳወጣው a ነው yes አይደል? ከዛ እንደገና ደግሞ minus nም በወሰድ absolute value ሳወጣው ምንድነው? a ነው። ስለዚህ ይሄንን አማራጭ ነው የተጠቀምን ማለት እኮ ነው። ስለዚህ አሁን እዚህ ጋር እንደገና ደግሞ እዚህ ጋር minus in bracket x minus 3 ይሆናል። እዚህ ጋር አሁን ለምሳሌ x less than 3 ሲሆን እዚህ ጋር ያለው value ምን ይሆናል? አሁን when እሺ x is less than 3 ኢኩዌሽኑን ማውጣቱ ስለ አንዳንዴ ሊያስቸግር ይችላል ብየ ነው። ስለዚህ when x is less than 3 now the absolute value of አሁን absolute value of x minus 3 which is equal to ምን ይሆናል? minus in bracket ታረጉና x minus 3 ይሆናል። እንግዲህ ይሄ ግራ ከገባችሁ ድሮ 9ኛ ክፍል ምናምን የተማራችሁትን absolute value equation አስታውሱ። ስለዚህ ይሄ ማለት ምን ማለት ነው? 3 minus x ይሆናል ማለት 3 minus x። ስለዚህ እዚህ ጋር 3 minus x እሺ። ስለዚህ እዚህ ጋር መቼ ነው ግን x ግን ምን ስትዋል? less than 3 ስትዋል ማለት ነው። አዎ አሁን ጨረስኩ ኢኩዌሽኑን አወጣሁ። ስለዚህ የቀረኝ ምንድነው? አሁን one side limitውን ምን ማድረግ ነው? check ማድረግ። ያ ማለት left hand side limit እና right hand side limitውን check አድርጌ በሁለቱም ተመሳሳይ ቫልዩ ካገኘው ሊሚት ኤግዚስት ያደርጋል፣ ካልሆነ ግን ሊሚት ኢዝ ዳዝንት ኤግዚስት ብዬ ኮንክሉድ አደርጋለሁ ማለት ነው። እሺ አሁን እንሰራለን። በጣም አሪፍ። እሺ አሁን ናው አንደኛ ምን ላድርግ? ሌፍት ሃንድ ሳይድ ሊሚቱን እንትን ቼክ ላድርግ። ያ ማለት ሊሚት ኦፍ f(x) as x approaches to what 3 እናንተ 3 from the right ነው the left ላስቀድም እስኪ ዘ እሺ the right ላስቀድም ቀደም the left ላስቀድም ስለሰራው from the right ይሄ ማለት that means አሁን limit ታደርጉና limit ከዛ functional valueን አስገቡት። አሁን ለ3 በright መቀርበው ከየት ነው? x greater or equal to 3 ላይ ነው እዚህ ጋር ነው አይደል? ለ3 መቀርበው from the right ከሆነ እዚህ ጋር x greater or equal to 3 ላይ ነው። እሺ ይሁልኝ አሁን x greater or equal to 3 ማለት close bracket እሺ 3 አብቱ 3ን ጨምሮ positive infinity ማለት ነው። አሁን እኔ መቅረብ የፈለኩት ወደ 3 ነው። ከየት ተነስቼ? ከራይት ተነስቼ ይሁት ላይኑም ይጀምረው የሆነ ፖይንት ላይ ተነስተታችሁ ከፈለጋችሁት ቦታ ተነስተታችሁ ወደ 3 መቅረብ ማለት ነው። እዚህ ጋር approaches to 3 ማለት ይሄ ነው የሚሆነው። ኢኩዌሽናችን ምን ይሆናል? x minus 3 ስለዚህ the equation is x minus 3 yes ከዛ እንደዚህ ትጨርሱታላችሁ ማለት ነው። from the right አሪፍ። ስለዚህ አሁን ስናስገባ ስንት መምጣት አለበት? እሺ ከዛ ዝም ብላችሁ እኩል ነው 3 ሲቀነስ 3 ስንት መጣ? 0 መጣ 0 እሺ። from the rightን ስሰራ 0 ነው። ከዛ from the left ደግሞ ልስራ limit of f(x) as x approaches to 3 አሁን ደግሞ 3 from what the left እሺ which is equal to limit of እሺ f(x) ማለት አሁን ታስገብ ፋንክሽናል ቫልዩን አስገቡ። አሁን ይሄ መደጋገም ነው የሚሆነው 3 minus x yes as x approaches to
3 from left ማለት ነው። ስለዚህ እዚህ ጋር ፋንክሽናል ቫልዩን ዳይሬክት ሳብስቲቱት ታደርጉ ስንት መጣ? 3 minus 3 አይደል? 3 minus 3 ይሆናል። ስለዚህ ስንት ይመጣል? እኩል ነው 0 ነው። ስለዚህ አሁን left hand side አሁን ስለዚህ conclude ስታደርጉ we conclude that እንዲህ ብላችሁ ማስቀመጥ ትችላላችሁ። ስለዚህ limit of f of x f of x yes as x approaches to 3 from the right which is equal to the limit of f of x as x approaches to 3 from the left ስለዚህ ይሄ እኩል ነው ስንት መጣ 0 ስለዚህ ሊሚታችን ምን አድርጓ the limit ስለዚህ the limit of f of x exists ብላችሁ ኮንክሉድ ማድረግ ትችላላችሁ ማለት ነው the limit of f of x as x approaches to 3 is exists እንዲያርጋችሁ ብትጽፉ 100% ከሁለት ከሆነ ሁለት ታገኛላችሁ ከሶስት ከሆነ ሶስት ታገኛላችሁ ማለት ስለዚህ እኩል ነው 0 ብላችሁ ኮንክሉድ ታደርጋላችሁ ልክ እንደዚህ ነው መስታሩት እሺ በጣም አሪፍ ከዛ ቀጣዩን ስለዚህ እዚህ ጋር የመጨረሻ ዘላስ ኮንክሉዥናችን ይችነች ማለት ነው በእንደዚህ አርጋችሁ ኮንክሉድ ታደርጋላችሁ እሺ ይሄኛውን ይሄን ኤግዛምፕል እንደ ሁለተኛ ኤግዛምፕል in each case evaluate the limit of f of x as x approaches to 0 from the left and the limit of f of x as x approaches to 0 from the right and does the limit f of x exist ይላል አሁን ሊሚቱ ኤግዚስት ያደርጋልን ይላል እንግዲህ እሱ ኤግዚስት ማድረጉን ቼክ እናደርገው ምንድነው ዋን ሳይድ ሊሚቱን ሰርታ ማለት ነው ያ ማለት ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ ፍሮም 0 ፍሮም ዘ ራይት እና ዘ ሌፍት እኩል ከሆነልን ማለት ነው እሺ እንቀጥል እሺ እሺ ስለዚህ አሁን እዚህ ጋር የተሰጠን እሺ የመጀመሪያው ላይ ኤፍ ኦፍ ኤክስ እኩል ነው 3 ኤክስ ፕላስ absolute value of x over 7x minus 5 times absolute value of x ላ እሺ እዚህ ጋር solution ብለን እንደዚህም ጀምር solution እሺ እንግዲህ በተሰጠ መሰረት ነው ምንሰራ ፈርስ መጀመሪያ ምን እናደርጋለን rewrite the function is using the properties of what the absolute value property በመጠቀም equationዎችን rewrite እናደርጋለን ማለት example 1 ላይ አንድ example በሰራ ነው መሰረት ስለዚህ በዛ መሰረት ሪራይት እናደርግ አሁን የመጀመሪያው ላይ አሁን ምንድነው when x is greater than 0 አሁን እዚህ ጋር when x greater than 0 x greater than 0 ሆነ ማለት x ከማን ሲበልጥ ከ0 ሲበልጥ በቃ ምንድን ዳይሬክትሊ ምን ማድረግ ነው አብሶሉት ቫልዩን ሪሙቭ ማድረግ ምክንያቱም አብሶሉት ቫልዩ ምን ያደርጋል እዚህ ጋር የx ቫልዩ ከ0 ከበለጠ የአብሶሉት ቫልዩ ዋጋ አብሶሉት ቫልዩ ሳይን ያስፈልጋል አይስፈልግም ስለዚህ ዳይሬክትሊ ምን ማድረግ ነው ሪሙቪንግ ምን ዘ አብሶሉት ቫልዩ ይሄ ማለት ምን ማለት ነው ኤፍ ኦፍ ኤክስ which is equal to እስኪ ልጻፈውና ከዛ ሪሙቭ አደርገዋለሁ ማለት 3 ኤክስ ፕላስ እሺ አብሶሉት ቫልዩ ኦፍ ኤክስ እሺ ከዛ ዲቫይደድ ባይ እሺ 7 ኤክስ 7 ኤክስ ላይ አብሶሉት ቫልዩ የለም ከዛ 5 ታይምስ አብሶሉት ቫልዩ ኦፍ ኤክስ now I write by removing what the given absolute value or the sign of the absolute value absolute value በማስወገድ እጥፋዋለሁ ማለት ስለዚህ 3x yes plus I remove the absolute value x over 7x minus again remove the absolute value 5x እሺ now እሺ from the numerator 3x plus 5x we get 4x divided by 7x minus 5x we get 2x now the value is x is cancelled by x then 4 divided by 2 we get 2 now on and equation እዚህ ጋር እንደዚህ ጻፋችሁ ሁለተኛ ደግሞ when አሁንም ደግሞ ያው ህግ ስለሆነ ግዴታ ነው እንደዚህ ነው የሚመጣው እንጂ እንዴት ነው መጥቶ ነው ምናምን ግራ እንዳትገቡ ይሄን when x is less than 0 እሺ when x is less than 0 እሺ x ከማን ሲያንስ ከ0 ሲያንስ አሁን x ከ0 ሲያንስ ምን ይሆናል ይሄ አብሶሉት ቫልዩ ኦፍ ኢኩዌሽኑን ታጠፉትና ምን ይቀረናል አብሶሉት ቫልዩ ኦፍ ኢኩዌሽኑን ታጠፉትና ከዛ አብሶሉት ቫልዩን አጥፍታችሁ ኔጌቲቭ ማድረግ ማለት
ይሁን አሁን ሙሉ ኔጌቲቭ ባይሆን ሁሉንም የኢኳሽን ኔጌቲቭ አናደርግም። ስለዚህ ምንድነው የምናደርገው አሁን when x less than 0 እዩት በደንብ f(x) which f(x) which is equal to 3x technical የሆነ ነገር ስላለው ነው አንዳንድ ቦታ ላይ absolute value fix divided by 7x minus 5 times absolute value of x. yes, now we write it as 3x. ishi I remove the absolute value by replacing the negative sign, so 3x minus 3x minus x over yes 7x እሺ ማይነስ 5 እዚህ ጋር ነው ጥንቃቄ የሚያስፈልጋችሁ። ማይነስ 5 ኢን ብራኬት ምን አረኩኝ? አብሶሉት ቫልዩ ያለ ከማን ላይ ብቻ ነው? ከx ብቻ ላይ ስለሆነ ምን አደርጋለሁ? ማይነስ x አደርጋለሁ ማለት አያችሁት። ስለዚህ የላኛው ላይ ስንት አገኛለሁ? from the numerator we get 2x but from the denominator 7x minus times minus plus ይሆናል 7x plus 5 እዚህ ጋር ኔጌቲቭ እዚህ ጋር ኔጌቲቭ አለኝ ከዛ እዚህ ጋር ኔጌቲቭ አለ ኔጌቲቭ ሲባዛ በኔጌቲቭ ፖዚቲቭ ይመጣል ከዛ 7x plus 5x we get 12x now after simplified we get f(x) which is equal to እንድናገኛለን 1 over 6 ሚል አገኘን ማለት ስለዚህ አሁን ምን እናደርጋለን ፋንክሽናል ቫልዩን እንጽፋለን ማለት ስለዚህ አሁን ከዚህ በኋላ ነው በፋንክሽናል ቫልዩ የሚጻፍ መጻፉ ላይ ስለያየሁት ነው እንደዚህ ከሆነ በኋላ ነው የሚመጣው ማለት ነው አሁን እዚህ ጋር እሺ አሁን when x greater than 2 ማለት 0 the value of f(x) ስንት አመጣና 2 መቼ ነው ይሄ የመጣው ግን x greater than 0 ሲሆን ብላችሁ ታስቀምጣላችሁ እሺ 1 divided by 6 when x is what less than 0 አሁን ምን አደረግን we rewrite the functions using the property of the absolute value የተጠየቅነው መለስን ማለት ነው አንደኛ ስቴፕም እሺ ይሄን ጨረሰ ሁለተኛ አሁን ምን እናደርጋለን now we cross check the left hand limit and the right hand limit ስለዚህ ከየትኛው ልጀምር left hand limit ላይ ልጀምር left hand limit ላይ ስጀምር እሺ the limit of f(x) f(x) as x approaches to what x approaches to 0 from the left please እዚህ ጋር ነው ይሄንን ሳይን ራሱ እንዳትረሱ ከዛ which is equal to እሺ the limit of functional value ታስገባላችሁ ማለት ነው the limit of f(x) እሺ as እሺ functional value ስንት ላይ መጣልኝ 1 over 6 ኛ yes 1 over 6 በቃ ምንም እንት ማድረግ አይጠበቅብኝ እሺ from the left ማለት ስለዚህ እዚህ ጋር 1 over ሲከስ ነው ዳይሬክትሊ ራሱን ሳብስቲቱት ታደርጉታላችሁ ስለዚህ እሺ x approaches to what 0 from the left ስንት ይመጣል ይሄ ምንም ቀላል ነው 1 over 6 ስለዚህ ገና ሳትጨርሱ እኮ ምን አደረገ right hand limitውና left hand limitው exist ለማያደርግ ይሄ function ምን አደረለ the limit of this function is doesn't exist ብላችሁ conclude ማድረግ ትችላላችሁ ግን ጨርሱት ከዛ the limit of ይቅርታ the right hand limit right hand limitun sensara demo the limit of f(x) yes as x approaches to 0 እዚህ ጋር አውቀዋለሁ ምናም ብሎ ነገር የለም step መጻፍ አለበት if which is equal to እሺ ምን ይሆና the limit of 2 እሺ as x approaches to 0 ማለት ነው 0 from the right which is equal to ሶ ስለዚህ ምን ብዬ ኮንክሉድ አደርጋለሁ ነው አሁን እዚህ ጋር ምን ብዬ ነው ኮንክሉድ ማደርገው እሺ አይ ኮንክሉድ ዛት ዘ ሌፍት ዘ ሊሚት ኦፍ f(x) አስ x approaches to 0 from 0 from ዘ left is different from the limit of f(x) as x approaches to 0 from the right that means the right ስለዚህ now we conclude that ስለዚህ
so ስለዚህ ወይ ምን ማለት እንችላለን the limit of f(x) እዚህ ጋር ፕሮ ፖዚቲቭ ሳይን ነጌቲቭ ሳይን አተጠቀሙ the limit of f(x) as x approaches to 0 ብቻ 0 0 doesn't what exist منهم የጨመርኩት የቀነስኩት ነገር የለም ዳይሬክት ዲፊኒሽኑ ነው የተጠቀሙ ዘ ኢንፎርማል ዲፊኒሽኑ ኦፍ ሊሚት ብለን ያየነው ማለት ነው እንደዚህ አርጋችሁ ተሰራላችሁ ማለት ነው ስለዚህ እዚህ ጋር ትንሽ ጠበቅ ያለ ስለሆነ ቢንም ልድገመውና ከዛ በኋላ በዚህ እንጨርሳለን ማለት ነው እሺ በጣም አሪፍ አሁን ይሄን እናጥፋና በሌፍ ሳይድ ያለውን ከዛ ቢን እንሰራለን ማለት ነው አሁንም ደግሜ ማስተነቀቃችሁ ግን ስቴፕ ስትሄዱ በደንብ በጥንቃቄ ምክንያቱም ለካ አማርኛ ያማርኛና የእንግሊዘኛ ግራመር ለምሳሌ እንግሊዘኛ ላይ የሆነ አርፍተ ነገር ግራመሩን ካልተጠበቀ ይሄ አርፍተ ነገር መልእክት ያስተላልፋል ሂሳብ ላይም እንደዛ ነው የሆነ ነገር ከሳታችሁ በቃ መልእክት ያስተላልፋም ተብሎ ስለሚታሰብ በአብዛኛው መምህራኖች አንደርስታንድ አያደርጓችሁ ስቴፕ ማለት መጻፍ ያለባችሁን ነገር ስቴፑን በትክክል ካልጻፋችሁ ለማለት ነው እሺ ቢ ላይ ምንድነው የተባለው እሺ ቢ እሺ f(x) ተሰጥቷናል x - the absolute value of x over x ቢ ላይ ማለት ነው እሺ ይሄ ማለት አሁን እንዴት ነው የምናደርገው ልክ ቀደም እንደሰራሁት አሁን ኩዌን ሲጀመር እዚህ ጋር ዶሜኑ ራሱ ዲፈረንት ፍሮም 0 ስለሆነ ኩዌን x greater than 0 ብላችሁ ትጀምራላችሁ ኩዌን x greater than 0 now f(x) which is equal to ምን ዳይሬክትሊ አብሶሉት ምን ማድረግ ነው አብሶሉት እንት ነው አብሶሉት ቫልዩ ነው ሪሙቭ ማድረግ ማለት ኩዌን x greater than 0 እሺ ኩዌን x greater than 0 f(x) which is equal to እሺ x minus x over x ይሆናል ማለት ነው። ይሄ ማለት ምን ማለት ነው? 0 divided by x which is equal to 0. yes አንደኛው ነው። ከዛ ቀጥላችሁ ደግሞ ኩዌን ትላላችሁ ኩዌን from the definition of absolute value now we rewrite the given equation of the እሺ ኩዌን x less than 0 now f(x) is written as f(x) which is equal to please እዚህ ጋር በደንብ ያስተዋላችሁ አሁን ሳይን ነው እናንተ የሚያስቸግራችሁ የሚመስለኝ ስለዚህ x ትላላችሁ አብሶሉት ቫልዩን ሪሙቭ ሳደርግ በምን ነው የምተካው እዚህ ጋር x less than 0 ሲሆን በኔጌቲቭ ስለዚህ ኔጌቲቭ ሳይን አለ አሁንም ማይነስ x ማለት ነው ከዛ ዲቫይደድ ባይ x now we get ምን መጣ እዚህ ጋር x plus x 2x 2x divided by እሺ 2x እሺ divided by what x ማለት ነው ስለዚህ the value of f(x) which is equal to ስንመጣ f(x) which is equal to what 2 መጣ ማለት ነው 2 now አሁን እዚህ ጋር ምንድነው የምታረጉት ኢኳሽኑ እንዴት ተጽፎታላችሁ ማለት f(x) which is equal to ከጨረሳችሁ በኋላ f(x) which is equal to 0 when መቼ ነው ይሄ x greater than 0 ሲሆን ማለት ነው እሺ ከዛ በኋላ 2 when መቼ ነው x less than what 0 ሲሆን now አሁን ምን እናደርጋለን we cross check the left hand limit and what the right hand limit እሺ limit ከጀመርኩ ላይ ቀር ልጨርሰው እሺ ቦርዳችን እናጥፋውና እስከዚህ ማጥፋት አይጠበቅብኝም ጨርሼ ስለሆነ ኦልሞስት እዚህ ጋር አጥፋውና እሺ ስለዚህ አሁን ለስራ ሌፍት ሃንድ ሊሚቱና ራይት ሃንድ ሊሚቱ እሺ ዘ ሊሚት ኦፍ f(x) አስ x አፕሮችስ ቱ ፋት 0 from the left ለስራ ይሄ ባጭሩ ሰሰሩ ስንት ነው የሚመጣው
ግዴታ ስቴፕ ስለሆነ ሊሚት ኦፍ ኤፍ ኦፍ ዘ ሊሚት ኦፍ ፋንክሽናል ቫልዩ ስንት ነው? ዜሮ አስ ኤክስ አፕሮችስ ቱ ዋት ዜሮ ፍሮም ዘ ሌፍት ብላችሁ ትጽፋላችሁ። ልክ እንደዚህ ማለት ነው። ስለዚህ ከዛ መልሳችሁ ስንት ነው? ዜሮ የስ። ከዛ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ አፕሮችስ ቱ የስ ዜሮ ፍሮም ዘ ራይት ይሄ ዊች ኢዝ ኢኳል ቱ እሺ፣ ይሄኛው ደግሞ ሊሚት እሺ፣ ይሄኛው ቱ ማለት ነው። የቱ ምክንያቱም ፋንክሽናል ቫልዩ ነው የምናስገባው ማለት ነው። ስለዚህ ኤክስ አፕሮችስ ቱ እሺ ዜሮ እሺ ፍሮም ዘ ራይት ማለት ነው። ይሄ ፍሮም ዘ ራይት ዊች ኢዝ ኢኳል ቱ ቱ። ስለዚህ አሁን እዚህ ጋር ስናይ ምን ሆነ? ሌፍት ሃንድ ሳይድ ሊሚቱ እና ራይት ሃንድ ሊሚቱ ምን አለ? እኩል አይደለም። ስለዚህ አሁን ኮንክሉድ ስናደርግ ምንድን ነው? ዘ ሊሚት ኢዝ ዳዝንት ኤግዚስት ማለት ነው። እሺ እሺ ናው ሶ ወይም ደግሞ በት ግን እዚህ ጋር በአብዛኛው በት ነው የምትጠቀሙት። ኮንጃክሽን በት ቢሆን የተሻለ ነው። በት እሺ ዘ ሊሚት ኦፍ ያው የሚያስተምሯችሁ ዶክተሮች ምናምን ፒኤችዲ ከሆኑ ትንሽ ብዙ ሁሉንም ነገር ስለሚያስተውሉ ብዬ ነው። ዘ ሊሚት ኦፍ እሺ ዘ ሊሚት ኦፍ ኤፍ ኦፍ ኤክስ አስ ኤክስ ኤክስ አፕሮችስ ቱ ዜሮ ፍሮም ዘ ሊፍት ኢዝ ዲፈረንት ፍሮም መቼም ሁለት ከዜሮ የተለየ ስለሆነ ማለት ነው። ዲፈረንት ፍሮም ሊሚት እሺ ኦፍ ኤፍ ኦፍ ኤክስ አስ ኤክስ እሺ ከዛ እሺ ኤክስ አፕሮችስ ቱ የስ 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 ዜሮ ፍሮም ዘ ራይት ናው ምን ታደርጋላችሁ? ስለዚህ እዚች ጋ ነው በጣም በተለይ እዚች ጋ በደንብ ጥንቃቄ አድርጉ ሊስጽፉ። ናው ዘ ሊሚት ኦፍ ትላላችሁ፣ ዜሮ ነው የምትለውን ዘ ሊሚት ኦፍ ኤፍ ኦፍ ኤክስ እሺ አስ ኤክስ አፕሮችስ ቱ ዜሮ ፍሮም ዘ ራይት ሌፍት አንል መዚህ ጋር ዜሮ ዳዝንት ዳዝንት ዳዝ ኖት ማለት ነው። ዳዝንት ኤግዚስት ኤ ኤግዚስት የስ ኤግዚስት ብላችሁ ኮንክሉድ ታደርጋላችሁ ማለት ነው። በጣም አሪፍ። ስለዚህ ይህን ቪዲዮ እስከ መጨረሻው አይታችሁ ከተመቻችሁ ላይክ እንዲሁም ሳብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ፕሊስ ፕሊስ ሳብስክራይብ እያደረጋችሁ የዩቲዩብ አናላይቲክስ እንደሚያሳየው ከሆነ የዚህ ቻናል ኦልሞስት 15% አይሆንም ራሱ ሳብስክራይብ አድርጎ እያየ ያለ እያለኝ ነው። እና እንደ ትብብር ሳብስክራይብ ማድረግን ባትረሱ ጥሩ ነው። ግን ያው ጥሩ ነው 1300 በላይ ሳብስክራይበር ደርሻለሁ። ያን ለትብብራችሁም አመሰግናለሁ። ግን ከዚህ በላይ ቻናሉ እንዲያድግ ስለሚፈልግ ሳብስክራይብ አድርጉልኝ እና ደግሞ የተለያየ ሀሳብና አስተያየት ካላችሁ ኮመንት ሴክሽን ላይ አስቀምጡ። በተለይ ይሄኛው እንደዚህ አይነት ምሰራቸውን ቪዲዮዎች አይታችሁ ከወደዳችኋቸው እዚህ ቶፒክ ላይ አተኩርልን እዚህ ቶፒክ ላይ አተኩርልን ብትሉኝ ደስ ይለናል። ምክንያቱም ለእናንተ የትኛው ቶፒክ እንደሚከብዳችሁ ስለ ብዙም ስለማላቅ ለማለት ነው። አመሰግናለሁ። ጨርሻለሁ። መልካም ጊዜ። በሌላ ቪዲዮ እንገናኛለን ወይም ደግሞ